ስድስተኛ እቅዱን ይለዋውጣል። ዲያብሎስ ሰዎችን በተወሰነ የውጊያ ስልት ብቻ አይዋጋም። እቅድና ስልቱን መቀየር ለእርሱ በጣም ቀላል ነው። ይህ የሚፈልገውን ሰው ለመጣል የሚረዳው ከሆነ ይጠቀምበታል። ከዚህ በማስከተል አንዳንድ ምሳሌዎችን እንመለከታለን። ሀ ዲያብሎስ አንድን ወጣት በዝሙት ክፉኛ በመዋጋት ያደክመውና አልፎ አልፎ ይጥለዋል። በዚህ ጊዜ ይህ ወጣት ንስሐ በመግባት ይህን ኃጢአት ሊያስፈጽሙት የሚችሉት ምክንያቶች ሁሉ በማንበብ በመሰበክና በጉባኤ በመገኘት ይቅርና የምክንያቶቹን ደጆች በሙሉ ዘግቶ ራሱን በትጋት መጠበቅ ይጀምራል። በተመሳሳይ ጊዜ ከእንባ ጋር በጸሎት ወደ እግዚአብሔር በመጮህ ያድነው ዘንድ ይማጸናል። ታዲያ እንዲህ ያለ ትጋት ያለው ጠንቃቃ ወጣት ዲያብሎስ እንዴት ሊያሸንፈው ይችላል? እንዲህ ነው። ዲያብሎስ አሁን ተዋዋለሁ፣ ይህን ኃጢአት ሙሉ ለሙሉ አሸንፊዋለሁ ብሎ ማሰብ እስከሚጀምርና እስኪዘናጋ ድረስ ለረጅም ጊዜያት አልዋጋውም፣ ከዚያ በኋላ ግን በሌላ ኃጢአት እዋጋዋለሁ ይላል። ከዚህ በኋላ ለአንድ ወይም ለሁለት ወይም ለሶስት ዓመታት ያህል በዚህ ዝሙት እንዲወድቅ የሚያደርጉትን ማሰናከያዎች ብቻ ሳይሆን ውጊያውንና ሰውየውን ስለዚህ ኃጢአት ማሰብ እንኳን እስኪያቆም ድረስ እርግፍ አድርጎ ይተዋዋል። ይሁን እንጂ በኩራት ኃጢአት ተዋክቶ ይጥለዋል። ይህ ምስኪን ወጣት ከዝሙት ኃጢአት በመዳኑ ሐሴት በማድረግ ላይ ሳለ ዲያብሎስ ጾሙን ንባቡንና አገልግሎቱን ከበፊቱ የበለጠ ጨምሮ እንዲያከናውን ይፈታተነዋል። አእምሮ ከዚህ ኃጢአት በመገላገሉ ተደስቶና በመንፈሳዊ ተጋድሎ ረክቶ እያለ ዲያብሎስ ይህን ተጋድሎ ለሌሎች እንዲያስተምር ይጋብዘዋል። ሌሎች ወንድሞቹ ዝንጎዎች መሆናቸውንና እርሱ ጥሏቸው እንደሄደ ያሳየዋል። በዚህ ጊዜ ነው በኩራት ኃጢአት የሚወድቀው። ከዚህ በተጨማሪ አባትህ አይጸልይም፣ እናትህ አትጸልይም፣ ወንድምህ ቅዱስ ቁርባን አይቀበልም፣ ቤተሰቦችህ መጽሐፍ ቅዱስ አያነቡም በማለት ሌሎችን ክፉኛ እንዲኮንንና እንዲገስጽ ዲያብሎስ ያማክረዋል። ይህ ዘለፋው እየበረታ ሄድና ሌሎች ከእግዚአብሔር በመራቃቸው ሊሰድባቸው ሊጠላቸው ይጀምራል። ልቡ በኩራት ይታጀላል። ይህ ሰው እሱ ራሱ እንክርዳድ ሆኖ ሳለ እንክርዳዱን ለመንቀል የሚታገል ሰው ነው። በጽድቅ ስም ሊሳደብ፣ በቁጣ ሊናገር፣ ሊራገም፣ ሌሎችን ሊጠላና አላዋቂነቱን ሊያሳይ ይነሳል። በከንቱነትና በኩራት ተሞልቶም ልክ እንደዚያ ፈሪሳዊ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ ሉቃስ 18 ቁጥር 11 በማለት በእግዚአብሔር ፊት ቆሞ ይጸልይ ጀመር። በዚህ ጊዜ ዲያብሎስ ስለዚህ ከዝሙት ኃጢአት ስለተገላገለው ሰው ብትጠይቀው በዝሙት ኃጢአት ውስጥም ሆነ በኩራት ኃጢአት ውስጥ ሞት አለ፣ የሁለቱም ደሞዝ ሞት ነው በማለት ይመልስልሃል። ሰው በሳምባ ምች ወይም በካንሰር ወይም ደግሞ በቀዶ ሕክምና ላይ ሳለ ቢሞት ያው ሞተ ነው የሚባለው። የሞቱ ምክንያቶች ይለያዩ እንጂ ሞት ያው ሞት ነው፣ መጨረሻው አንድ ነውና። ወጣቱ አመለጥኩት ያለው ዝሙትም ውጊያን የመቋቋም ኃይል እየተዳከመ ሄዶ ዝንጉነትና ቸልተኝነት ሲያጠቃው በእርግጥ አንድ ቀን ይመጣበታል። በዚህ ጊዜ ግን ዲያብሎስ ራሱን ማወቅ እስኪሳነው ድረስ ክፉኛ ይዋጋዋል። ይህንም ዲያብሎስ ለምን እንደዚህ እንዳደረገ ብትጠይቀው እንዲህ ብሎ ይመልስልሃል። ይህ ወጣት ከዝሙት ውጊያ ባረፈበት ወቅት ይህ ውጊያ ዳግመኛ ተመልሶ እንደሚመጣበት ባለማሰብ
ከህይወቱ ሙሉ ለሙሉ እንደራቀ አድርጎ ይቀመጣል። እንዲህ ያለው ውጊያ የሚበረታው እርሱን በመሰሉ ከፍተኛ መንፈሳዊ ደረጃ በደረሱት ላይ ሳይሆን በጀማሪዎች ላይ እንደሆነ አድርጎ ይቆጥራል። አልፎ ተርፎም ብዙዎች ይህን ውጊያ የሚቋቋሙበትን ዘዴ ከእርሱ ምክር መጠየቅ እንደጀመሩ ያስባል። ስለሆነም በዚህ መንገድ የተፈጸሙና አስቀድሞ ያልሰማናቸው ሊሰማቸው የማይገቡትን ጉዳዮች መስማት ይጀምራል። ይህ ወጣት ከዚህ የዝሙት መሰናከል ጋር የተያያዙ ጉዳዮችን የሚያትቱ መጽሐፍትንም መልስ ለመስጠት ያመቸው ዘን ማንበብ ቀጥሏል። እንደነዚህ ያሉ መጽሐፍትን ግን ጠንቃቃና ትጉህ በነበረበት ወቅት አያነብም ነበር። አእምሮ በጊዜ ርዝመት እርሱ ባላስተዋለው መልኩ በተወሰኑ ስሜቶችና አመለካከቶች ብቻ ይወጠራል። እዚህ ላይ ሌሎችን በመራገምና በኩራት ጸጋ እግዚአብሔር ይለየዋል። ይህ ጊዜም ዲያብሎስ በቀላሉ በቀደመ ኃጢያቱ ወክቶ ለመጣል ምቹ ጊዜ ይሆንለታል። በዚህም የዲያብሎስ እቅድ ይለዋወጥ እንጂ ግቡን መምታቱ አልቀረም። አሁን ዲያብሎስ እንዲህ ይላል፣ ከመጀመሪያ ኃጢያቱ ለጊዜው ስላሳረፍኩት ለዚያ ውጊያ ዝግጁነቱም ሆነ ጥበቃው አይኖረውም። በመሆኑም አሁን የምነግረውን ሐሳብና ኃጢያት ይቀበላል። በዚህ ቸልተኝነትና መዘናጋት መካከል ለአመታት በረሳው ኃጢያት በቀላሉ ተዋግቼ እጥለዋለሁ። ዲያብሎስ እንዲህ ነው፣ በአንድ አይነት ውጊያ ብቻ የማይዋጋ ለአንተ ካለው ፍቅር ወይም ሐዘኔታ ሳይሆን ሌላ የውጊያ ወጥመድ ስላዘጋጀልህ ነው። ለአንድ ሌላ ሰው ደግሞ በንዴት ሌሎችን በመራገም በስድብና ጸያፍ ቃላትን በመናገር በአንደበት ኃጢያት በተደጋጋሚ እየተሰነካከለ ይወድቃል። በአንድ ወቅት ከዚህ ምግባሩ መታቀብ እንደሚገባው በማመን ይህን የአንደበት ኃጢያት ለማራቅ ዝም ማለትን መለማመድ ይጀምራል። በዚህ ጊዜ ዲያብሎስ ምን የሚያደርግ ይመስላችኋል? እንዲህ ይላል፣ እቅዴን እቀይራለሁ። በአንደበት ኃጢያትና በንዴት ሳይሆን በከንቱነት ኃጢያት እዋጋለሁ። በመጀመሪያ ይህ ሰው ከእርሱ የሚሻል ማንም እንደሌለ ሙሉ ለሙሉ እንዲያምን ያደርገዋል። ከአንደበት ኃጢያት ሙሉ ለሙሉ አሳርፈዋለሁ። በምትኩ በተጋነነ መልኩ መንፈሳዊ አገልግሎትን እንዲሰጥና ፈጣን እድገት እንዲያሳይ ያለምንም ውጊያ እተወዋለሁ። በዚህ ጊዜ ይህ ሰው እርሱን የሚመስለው ማንም እንደሌለ በመቁጠር መኩራት ይጀምራል። የንስሐ አባቱ ይህንን ፈጣን ለውጥና ከንቱነት አንስተው ሊወቅሱት ቢሞክሩም ግድ ስለሌለው አይሰማቸውም። ለማንም አይታዘዝም። የማንንም ሐሳብ አይቀበልም። ማንንም አያማክርም። ሁሉንም አያከብርም። በአንደበት ኃጢያት ከመውደቁ አስቀድሞ በከንቱነት ኃጢያት ስለሚጠለፍ ወድቆ ይጠፋል። ከዚህ በኋላም ከንቱነት ከሌሎቹ ሰዎች ጋር እንዲጋጭ ስለሚያደርገው ዲያብሎስ በመካከል ሳይገባ ያለ አንዳች ጥርጥር በአንደበት ኃጢያት ይወድቃል። በዚህ ላይ ደግሞ የዲያብሎስ ጠብጫሪነት ከተጨመረ አወዳደቁ እጅግ የከፋ ይሆናል። እንዲህ በማድረግ ዲያብሎስ የውጊያ እቅዱን ያለማቋረጥ ይለዋውጣል። የሰውየውን ሁኔታ በመመልከት የሚስማማውንና የሚጥለውን ውጊያ ይመርጥለታል። መቼ እንዴትና በምን መዋጋት እንዳለበት ጠንቅቆ ያውቃል። በአንዱ ኃጢያት አሁን አልወደቀም፣ ከጥቂት ጊዜ በኋላ በሌላ ወይም በዛው ኃጢያት ተጠልፎ ይወድቃል። ወጥመዶቹ ብዙዎችና በጥንቃቄ የተጠመዱ ናቸው። ሐመሯ ሌላው የዲያብሎስ እቅድ ለውጦ የመዋጋት ምሳሌ እንደሚከተለው ነው። አምና በአብይ ጾም መግቢያ ላይ ጾም ጥቅም እንደሌለው አድርጎ
የተዋጋውን ወጣት በዘንድሮ አቢጾ መግቢያ ላይ በዚያ ውጊያ ይጀምረውና በከንቱ ኩራት ይደመምበታል። ጾምን በተመለከተ በጥርጣሬ ሊሞላው ይጀምራል። ከእንስሳት ተዋጽኦ መታቀም ማለት ምን ማለት ነው? ይልቁንም ከኃጢአትና በውስጥህ ካሉት አውሬዎች ጋር መዋጋት ይሻላል። ያለ ንጽህናና ቅድስና ብትጾምስ ምን ዋጋ አለው? እንዲህ ያለው ጾምህ ተቀባይነት ያለው ይመስልሃልን? ይለዋል። ያ ወጣትም ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር፣ ማቴዎስ ምዕራፍ 23 ቁጥር 23 የሚለውን የመጽሐፍ ቅዱስ ቃል ያስባል። ከዚያም ስጋዬን እየጎሰምኩ አስገዛዋለሁ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 የሚል ቃል ስላለ ስጋዬን ከላመና ከጣመ ከልክዬ ነፍሴን ከኃጢአት እንድትታቀብ አደርጋታለሁ ይላል። በዚህ ጊዜ ደግሞ ዲያብሎስ ይቀርብና አንተ ደካማ ስለሆንክ ሰውነት ጾም አይቋቋምልህም፣ በተለይ ደግሞ በዚህ እድሜህ ከእንስሳት የሚገኘው ፕሮቲን ያስፈልጋል ይለዋል። ወጣቱም ሰው በእንጀራ ብቻ አይኖርም፣ ማቴዎስ ምዕራፍ 4 ቁጥር 4 የሚለውን የኢየሱስ ክርስቶስን ቃል ይጠቅስለታል። ቀጠል አድርጎም አዳምና ሔዋን የምድርን ሐመልማል የዛፍን ፍሬ የሚያፈራውን ዘርና የምድርን ቡቃያ እየተመገቡ በኖሩበት ዘመን ከእንስሳት የሚገኘውን ፕሮቲን ባለማግኘታቸው ምክንያት ምንም አልሆንም። ዘፍጥረት ምዕራፍ 1 ቁጥር 29 ከቁጥር 3 እስከ 18 ይለዋል። በዚህ ጊዜ ዲያብሎስ ጥሩ እንግዲያውስ ጾም፣ ነገር ግን በጣም ረጅም ስለሆነ ከአብይ ጾም መግቢያ አንስተ ባትጾም ጥሩ ነው፣ አለበለዚያ ዲያብሎስ በከንቱ ትምክህት ሊዋጋ ይችላል። የዲያብሎስ ውጊያዎችና የሚወረውራቸው ፍላጻዎች ኃይለኛ መሆናቸውን አትዘንጋ ይለዋል። አሁን ወጣቱ አቋሙን ሳይቀይር መጾሜን አልቀንስም፣ ጌታችን እርሱ ፍጹማን እንሆን ዘንድ ይፈልጋልና፣ ማቴዎስ ምዕራፍ 5 ቁጥር 48 አሁን እኔ የምጾመው ጾም እኮ ቅዱሳን አባቶቼ ከሚጾሙት ጋር ሲነጻጸር ምንም ማለት አይደለም በማለት ያ ወጣት አምናም ሆነ ዘንድሮ በጾሙ ይገፋል። ከዚህ በኋላ ዲያብሎስ ይህን ወጣት ከጾም እንዲታቀብ ማድረግ የሚቻለው በከንቱ ትምክህት መሆኑን በመረዳት የውጊያ ዕቅዱን ይለውጣል። ለዚህ ወጣትም እንዲህ ይለዋል፣ ጾም እንዴት ጠቃሚ ነገር ነው! ዋናው ጥቅም የሚታወቀው ግን ረዘም ላለ ጊዜ ከተጾመ በኋላ ነው። አሁን አንተን እንደማይ ግን በአብይ ጾም ከነግህ እስከ ሰርክ ድረስ ነው የምትጾመው። ስለዚህ ጉዳይ የንስሐ አባትህን አማክራቸው። የንስሐ አባቱ እንደማይቀበሉት በማወቅ ነው ይህን የሚለው በማለት ወጥመዱን እዚህ ላይ ያጠምዳል። በእርግጥም በመምህረ ንስሐው በሐሳቡ ባለመስማማት ሁሉን ነገር ቀስ በቀስ እንዲያከናውን ይመክሩታል። በዚህ ጊዜ ዲያብሎስ በመካከል ይገባና መምህረ ንስሐ ጠለቅ ያለ የጾም ልምምድ ስለሌላቸው በዚህ ላይ የሚሰጡህ መመሪያ ለመንፈሳዊ ሕይወት እንቅፋት ይሆንብሃል። በዚህ ምክንያት በጾምህ ስለማትገፋ ጣፋጭ የሆነችውን የጾም ጣዕም ሳታጣጥማት ትቀራለህ። አስፈላጊ ሆኖ ከታያቸው በሆሳዕና ሳምንት ጾምህን እንድታቋርጥ እንዳይመክሩህ እሰጋለሁ። ስለዚህ የንስሐ አባትህን ብትቀይር ይሻልሃል። አለዚያም ጾምህና የመሳሰሉትን ነገሮች በተመለከተ ለእርሳቸው ባታማክራቸው መልካም ይሆንልሃል። በአጠቃላይ እነዚህ ጉዳዮች ለእኔ ብትተውልኝ እንዴት መወሰን እንደምትችል እረዳሃለሁ ይለዋል። በዚህም ዲያብሎስ ጾምን አስመልክቶ የውጊያ ዕቅዱን ጥርጣሬን ከመትከል የንስሐ አባቱን
እንዲጠራጠር ወደ ማድረስ በሚያስችለው መልኩ ይለውጣዋል። የርሱዋን ዓለማ የሚዋጋው ሰው መውደቅ እንጂ የውጊያው አይነት ብዙም አያስጨንቀው። ወጣቱን ከመንፈሳዊ አባቱ ከለየው በኋላ ያለ መሪ በፈቀደው መንገድ መሄድ ይጀምራል። በልቦናውም መሪው ከርሱ የተሻለ የመምራት ብቃት እንደሌለው አድርጎ ስለሚቆጥር መሪውን ስለሚኮንን ልቦናው በከንቱ ኩራት ይሞላል። እነዚህ ሁሉ በመንፈሳዊ ጉዞ ላይ ሳለ ጎትተው የሚጥሉት እንቅፋቶች ይሆናሉ። መ ዲያብሎስ ማንኛውንም አይነት ሁኔታ ለመቋቋም የውጊያ ስልቱን ያለማቋረጥ ይለዋውጣል። ይህ የዲያብሎስ ክብ ዲያብሎስ በመባል ይታወቃል። ይህም ማለት በወደደው አቅጣጫ እንደኳስ መንከባለል ስለሚችል ነው። እንዲህ ያለው ዲያብሎስ የክብ ቅርጽ ካለውና በአንድ አይነት አቅጣጫ ከሚጓዘው ዲያብሎስ ይለያል። ክብ ቅርጽ ያለው ሰይጣን አንተ በመትሄድበት አቅጣጫ ሁሉ ተንከባሎ መሄድ ይችላል። ለምሳሌ በማዕድ ተቀምጠህ ነገር ግን የማትበላ ከሆነ እንደሌሎች ሁሉ የማትበላ በመሆኑ ከምግብ መታቀብህን አደንቃለሁ ይላል። ልክ እንደሌሎቹ መብላት ስትጀምር ደግሞ ቅዱሳኑም ይህን ያደርጋሉ። መልካም ምግባራቸውን ለመሸሸግ በትክክል እየጾሙ የሚበሉ ይመስላሉ ይላል። በመትናገርበት ጊዜም ይህ የሚያዳምጡ የሚያስደምም ድንቅ የጥበብ ቃል ነው ሲልህ አርምሞን ከመረጥክ ደግሞ ዝምታ የቅዱሳኑ መልካም ምግባር ነው ይላል። ከዲያብሎስ ጋር ሁን እንጂ የሚነግርህን አትመነው። የሚናገራቸው ቃላትና የሚሰጣቸው ፍርዶች አያነዋውጡ። በውዳሴ ከንቱ ከተዋጋ ኃጢአቶችንና ደካማ ጎኖችን በማስታወስ ራስህን ገስጽ። ወይም ደግሞ የሚጎድልህ የጽድቅ ህይወት ከሰማኸው ሙገሳና ውዳሴ ጋር አመዛዝ ነው። በአጠቃላይ ዲያብሎስ በአንተ ላይ የውጊያ አቅዱን በለዋወጠ ቁጥር አንተም አመለካከትን እየለዋወጥ ተዋጋው። ዮሐንስ ሐጺር የተባለው ቅዱስ አባት ለዚህ ምሳሌ ይሆንናል። ይህ ሰው ዲያብሎስ እጅግ አድርጎ ስለሚወድ ሰው በገዳም ውስጥ ያሉት መናንያን ሁሉ ወደ እርሱ በመምጣት የቃሉን ቡራኬ ይጠይቁት ነበር። ይህም አባት በትህትና ራሱን ዝቅ በማድረግ ወደ እርሱ ስለሚመጡት ሁሉ እኔ ምስኪንና ጎስቋላ ሰው ነኝ ይላቸዋል። በእርግጥም ኃጢአተኛ ሰው ከሆንክ መሞት ይገባሃል ሲሉት ደግሞ የእግዚአብሔር ፍቅርና ምህረት ወዴት ሄዶ ይላቸዋል። ስለዚህ ርኩሳን መናፍስት ሁል ጊዜ እንዲህ ይሉት ነበር፣ በጣም ታስደንቀናለህ፣ እኛ ከፍ ከፍ ስናደርግህ ራስን ታዋርዳለህ፣ እኛ ስናዋርድ ደግሞ ራስህን ከፍ ታደርጋለህ። አንተም በዚህ አይነት መንገድ ራስን ከዲያብሎስ ውጊያ መጠበቅ ትችላለህ። ርኩሳን መናፍስት ባወደሱ ቁጥር ኃጢአትህን አስተውስ። ከአንተ ጋር ያላቸውን ውጊያ ሲያቆሙም እንዲህ ይበል፣ ምናልባት እኔ የማላውቀውን ሌላ ወጥመድ እያዘጋጁ ይሆናል። አቤቱ ጌታ ሆይ ድካሜን ይቅርበል። ዲያብሎስ ባልደረስክበት መንፈሳዊ የብቃት ደረጃ ሊዋጋ እንደሚችልም አትዘንጋ። በአንድ ወቅት ገና ምንኩስናን የጀመረውን ወጣት በምንኩስና ህይወት ረጅም ጊዜ ወዳሳለፈው ታላቅ አባት ቀርቦ ዲያብሎስ ውጊያ ከፈተብኝ በማለት አምርሮ ሲነግረው የሰማው ዲያብሎስ ለዚያ ታላቅ አባት ተገልጦ ዲያብሎስ ተዋጋኝ የሚለው ይህ ሰው ማን ነው? እኔ ከነጭራሹ መመንኮሱን አላውቅም በማለት ተናግሯል። አደገኛዎቹ የዲያብሎስ ውጊያዎች እጅግ በጣም ከባድ ናቸው። ምናልባትም በእኛ ላይ ገና አልታወጁም ይሆናል። ቅዱሳን ሰማዕታት
የተዋጓቸው ውጊያዎች ግን እጅግ በጣም መራር ናቸው። እግዚአብሔር አምላክ በዲያብሎስ ውጊያዎች ከመቁሰል ያድነን። በከንቱ ኩራት የሚዋጋው ዲያብሎስ መሰረቱ ውዳሴ ሲሆን ከዚህ በተለየ መልኩ ስለ ውዳሴ ፋንታ በሐዘን የሚዋጋም አለ። ሰባተኛ ሐዘን። ይህ ዲያብሎስ ተነሳያንን የሚዋጋበት በጣም የተጋነነ ስልቱ ነው። በደሎቻቸውን አውቀው ለንስሐ የደረሱትን ወደ ዘላለም ጥፋት እንዲደርሱ በዚህ ዘዴው ይዋጋቸዋል። ዲያብሎስ በመጽሐፍ ቅዱስ ውስጥ ካሉት ጥቅሶች ሁሉ አንድ ጥቅስ ብቻ በማውጣት ሁል ጊዜ በፊታቸው ያሳያቸዋል። ይህም ከፊት ሐዘን የተነሳ ልብ ደስ ይሰኛል መክብብ ምዕራፍ 7 ቁጥር 3 የሚለው ጥቅስ ነው። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ብዙ ጊዜ ማልቀሱ እንጂ አንድ ጊዜ እንኳን መሳቁ እንዳልተጠቀሰ ያሳስባቸዋል። አንድ ሰው በኃጢአት ተወክቶ ሲወድቅ ዲያብሎስ ይበልጥ እንደዚህ ያለ ሐዘንን ይጨምራል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 እና አንደኛ ዮሐንስ ምዕራፍ 5 ቁጥር 18 በዚሁ ላይ ጨምሮም አንተ እንኳን የእግዚአብሔር የንስሐ አባትህም ልጅ ልትሆን አይገባህም፣ ለእርሱ እንኳን አሳፋሪና አዋራጅ ሰው ነህ። ሰዎች አንተን እየተመለከቱ መምህረ ንስሐህን የአንተ ልጆች እንደዚህ ያሉት ናቸው እያሉ ያደክሙታልና ይህን ጻድቅ ብትተወውና ባታስወቅሰው ይሻልሃል። እርሱ ሁል ጊዜ እንደዚህ ሆነህ እያየህ በአንተ ምክንያት አብሮ ከሚረገም ብትተወውና ብቻን ብትረገም ይሻልሃል ይለዋል። እንዲህ አድርጎ ከእግዚአብሔርና ከንስሐ አባቱ ተለይቶ እንዲሄድ ያደርገዋል። መጽሐፍ ቅዱስ ለማንበብ በሚገልጥበት ጊዜ እንኳን በዚህ በረከሰ እጅህ እንዴት የእግዚአብሔርን መጽሐፍ ቅዱስ ለመንካት ትደፋፈራለህ? በዚህ መጽሐፍ ውስጥ ያሉት ቃላት ሁሉ እንደሚፈርዱብህ አታውቅምን? ይለዋል። ኢየሱስ ክርስቶስ እንደ አንተ ላሉት እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል። ዮሐንስ ምዕራፍ 12 ቁጥር 48 ማለቱን አታስታውስምን? ይለዋል። እንዲህ በማድረግ ነፍሱን በሐዘን ሞልቶ መጽሐፍ ቅዱስን በምሬትና ተስፋ በመቁረጥ ማንበብ እንዲተው ያደርገዋል። የቤተ ክርስቲያን አገልጋይ ከሆነም ለቦታው የሚገባ አለመሆኑን በመግለጽ አገልግሎቱን እንዲተው ያደርገዋል። እንዲህ በማለት አገልግሎት የተሰጠው ለቅዱሳን እንጂ ለአንተ አይደለም፣ አንተ ኃጢአተኛ ሰው ነህና የማሰናከያ ድንጋይ ስለምትሆን መምህራን በሚቀመጡበት ወንበር ላይ አንተ ትቀመጥ ዘንድ አይገባም። አንተ የፈጸምካቸውን በደሎች በማስታወስ ቀንና ሌሊት እንድትጸጸት ይልቁንም እንድትረሳው አገልግሎት ምክንያት ሆኖብሃል። ለጸሎት በሚነሳበት ጊዜ የኃጣን መስዋዕት ወይንም ጸሎት በእግዚአብሔር ዘንድ አጸያፊ ነው። ምሳሌ ምዕራፍ 15 ቁጥር 8 እና ምዕራፍ 28 ቁጥር 9 የሚለውን ጥቅስ በማስታወስም እንዲህ ይለዋል። ይህን ራቅ ብሎ የቆመው ምእመን አትመለከትምን? ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ሉቃስ ምዕራፍ 18 ቁጥር 13 አንተ ግን ትእዛዛቱን ጥሰህ ከእግዚአብሔር ጋር ለመነጋገር በመቆምህ ደፋርና ማስተዋል የጎደለህ ሰው ነህ። ስለዚህ እስቲ ስለ ራስህ እረፍት ይሰማህና ይህን የረከሰ ጸሎትህን አቁም በማለት ይወተውተዋል። እንዲህ አድርጎ ጸጸት ወደ ሌላው ሐዘን በመምራት ከጸጋ እግዚአብሔር አቆራርጦ ከእርሱ ጋር ብቻ እንዲኖር ግድ ይለዋል።
ተስፋ ቆርጦ መጽሐፍ ቅዱስ ማንበቡን ትቶ ያለ ንስሐ አባትና ያለ አገልግሎት ቀርቶ ምናልባትም ጉባኤውንና ወንድሞቹንም በሐዘኑ ምክንያት ተለይቶ ከእርሱ ከዲያብሎስ ጋር ብቻ መሆኑን ሲያውቅ እንደወደደ ይጫወትበታል። ከዚህ ሁሉ በኋላ ለሐዘንህ ሁሉ ምክንያቱ መንፈሳዊ መሆንህ ስለሆነ ከዚያ አከባቢ ራቅ ማለት ለዲያብሎስ ምንኛ ቀላል ነው። ይህንኑ ቃል በዘመዶቹ በሐኪሙና እርሱን ከሐዘኑ ለማጽናናትና ለማዝናናት በሚደክሙት አድሮ ለመናገርስ ምን ይከብዳል? ዲያብሎስ ይህን ዘዴ የሚጠቀመው ከእግዚአብሔር ሙሉ ለሙሉ የሚለይበት ሌላ የውጊያ ስልት እስከሚያቀርብና በሚኖሩት ጥቂት ቀናት ውስጥ ነው። ከዚህ በኋላ በሐዘን ወደ ፍጹም ተስፋ መቁረጥ አሸጋግሮ ይጥለዋል። ለዚህ ያበቃውም ሐዘኑ ነው። ዲያብሎስ በሐዘን በሚዋጋበት ጊዜ ታዳኙን ከተስፋና ከይቅርታ ማራቅ አይነተኛ ዘዴው ነው። የጠፋ ልጁን በታላቅ ደስታ ተቀብሎ ሌሎችም ደስ እንዲላቸው ከጠራውና ለእርሱ ከሁሉ የተሻለውን ልብስ ካለበሰው አፍቃሪ አምላኩ ይለየዋል። ሉቃስ ምዕራፍ 15 ከቁጥር 22 እስከ 24። ከዚህ ሌላ ጌታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ሉቃስ ምዕራፍ 15 ቁጥር 10። በመጽሐፍ ቅዱስ እንዲሁ ቅዱሳን ተስፋ ሳይቆርጡ ስለ ኃጢአታቸው ማልቀስ እንደሚገባቸው ተዘግቧል። ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13። ስለ ኃጢአታችን ማዘን ከእግዚአብሔር አይለየንም። ይልቁንም ኃጢአታችንን ሁሉ ይቅር ስለሚልልንና ለእርሱ ያለን ፍቅር ስለሚጨምር ይበልጥ ወደ እርሱ እንድንቀርብ ያደርገናል። ከዚህ በተጨማሪም እግዚአብሔር እንዲህ ብሎናል፣ በደላቸውን እምርላቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና። ኤርምያስ ምዕራፍ 31 ቁጥር 34። እግዚአብሔር የሚያስደስተው ኃጢአተኛው በኃጢአቱ መሞቱ ሳይሆን ኃጢአቱን ትቶ መመለሱ ነው። ሕዝቅኤል ምዕራፍ 18 ቁጥር 23። በሐዘኑ ምክንያት ተስፋ የቆረጠ ሰው ችግር ደግሞ የእባቡን ይኸውም የዲያብሎስን ምክር መስማቱ ነው። ይሁን እንጂ ቃለ እግዚአብሔር መጽናኛ ነው። የእግዚአብሔር ልብ ምን ጊዜም በፍቅር የተሞላ ነውና ሐዘን ቢኖርም ወደ ንስሐ ለመምራትና ለልቦና መዋረድ ነው እንጂ ከእግዚአብሔር ለመለየት አይደለም። ዲያብሎስ ሐዘኑን በክፉ መልኩ ከተጠቀመበት በዚህ ወጥመድ ውስጥ የሚወድቀውን ሰው ክፉኛ ይጎዳዋል ያጠፋዋልም። ሐዋርያው ቅዱስ ጴጥሮስ ጌታውን አላውቀውም ካለ በኋላ መሪር ሐዘን አውጥቶ ስላለቀሰ ነው ራሱ ኢየሱስ ክርስቶስ ተገልጦ ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ ዮሐንስ ምዕራፍ 21 ከቁጥር 15 እስከ 17 በማለት የተናገረው። ከዚህ የበለጠ ታዲያ ምን ተስፋ አለ? ስለዚህ ልብን ደስ የሚያሰኘው የፊት ሐዘን ከተስፋና ከፍቅር የሚለይ መሆን የለበትም።